ሰላም ጤና ስትልኝ እንደምን አላችሁ ውድ ተመልካቾቻችን ይህ ፌርማታ የተሰኘው በሐሳብና ቁም ነገር ላይ በማተኮር በትውልድ ስብዕና ግንባታ ላይ የሚሰራ ያሰላሳዮች ፕሮግራማችን ነው። ፕሮግራሙን ከመላው ስቱዲዮ ባለሙያዎች ጋር አዘጋጅቼ የማቀርብላችሁ እስክንድር ላቀው ነኝ። መልካም ቆይታ። ዛሬ በፌርማታ ላይ ቆይታ የምናደርገው በ2014 አዲስ ዓመት የኢትዮጵያ ተስፋ ከሆኑ ወጣቶች ጋር ስለ ኢትዮጵያ ወጣቶች እናወራለን። በርግጥ ብዙዎቻችሁ ከመጣንበት ከምናየው ከምንሰማው በአካባቢያችን ከከበቡን ነገሮች የተነስተን ስለ ኢትዮጵያ ስለ ወጣቱ ጨለምተኞች ሆነን ተስፋ ቆርጠን በአሉታዊ አሳሰብ ተወረን ሊሆን ይችላል። ነገር ግን ኢትዮጵያ ተስፋ አላት የምንለው በመክንያት ነው። አብራችሁን ቆዩ። ዛሬ በፌርማታ ላይ ቆይታ የምናደርገው እንግዶቻችን ወጣቶች ስለ ወጣት ብዙ ማለት የሚችሉ ደግሞ ኢንስፓየር ኢትዮጵያ ብለው የተነሱ ወጣቶች ጋር ነው። እነዚህ ወጣቶች ራሳቸውን እነሱ እንዲያስተዋውቁ እድል በመስጠት ፕሮግራማችንን እንጀምራለን። እስኪ በቅድሚያ ስማችሁን ሞያችሁን ለተመልካችና አድማጮች እንድታስተዋውቁ ልጋብዛችሁ። በዚህ እንጀምር። እሺ። የኔ ስም ዳንኤል ወዳጆ ነው። ያው ስራዬ ኢንስፓየር ኢትዮጵያ ላይ ወጣቶችን ማነቃቃት፣ ወደሚፈልጉት ነገር ራሳቸው በሚመኙት መንገድ እንዲሄዱ፣ ህይወታቸውን በሚያዩ በሌላ አይነት እይታ ደግሞ እንዲያዩ የማድረግ የህይወት አሰልጣኝ ነኝ። ያ ነው ስራዬ። እንግዲህ ሙያ የህይወት አሰልጣኝ ነው። የህይወት አሰልጣኝ። እሺ። እኔ ስነወርቅ ታዬ ይባላለሁ። ፕሮፌሽናል ላይፍ ኮች ነኝ። ያው እሱም እንደዛው ተመሳሳይ ነው ሙያችን። ፕሮፌሽናል ህይወት አሰልጣኞች ነን። በጣም ጥሩ። ሁለታችሁም እንግዲህ ፕሮፌሽናል የህይወት አሰልጣኝ። ህይወት ስንል እንግዲህ ዘርፈ ብዙ ነገር ነው የምናነሳውና ስለ ህይወት ብዙ ማለት እንችላለን። ሰው ስለ ህይወት ያለው አመለካከት፣ ህይወትን የሚያይበት እይታ በተለያየ መልኩ ሊገለጽ ይችላል። ነገር ግን በሙያተኞች አይን ምን ይመስላል ብለን እናያለን። አሁን በቅድሚያ እስኪ ጨዋታችንን ለመጀመር ኢንስፓየር ኢትዮጵያ ስትሉ ምን ማለት ነው? ምንድነው ኢንስፓየር ኢትዮጵያ? እሳቢያችሁ ምንድነው? ኢንስፓየር ኢትዮጵያ ማለት ከስሙ ስንነሳ ያው ኢንስፓየር ማድረግ ማለት ሞቲቬሽን ፕላስ ኖሌጅ ማለት ነው። ኢንስፓየር የሚለው የእንግሊዘኛ ወርድ ይሄ ማለት መነቃቃት በእውቀት ማለት ነው። መነቃቃት ዝም ብሎ መነቃቃትም አለ። ተነስ፣ ስራ እንደዚህ አድርግ ምናምን ሊሆን ይችላል። ለምንድን ነው የምትሰራው? ምን ለማግኘት ነው የምትሰራው? እንዴት ነው የምትሰራው? ስኬት ያስፈልጋል አይደለም? ስኬት ያስፈልጋል ካልኩ ማነቃቃት ነው የሚሆነው። ግን እንዴት ነው ስኬትን የምታገኘው? እንዴት ነው በምትፈልገው መንገድ የምትፈልግበት የምትደርሰው የሚለውን ማድረግ ደግሞ ኢንስፓየር ማድረግ ከማይንድ ሴት ጋር አይምሮህ ላይ እንድትሰራ ከዛ ወደ መሬት እንድታወርደው ማድረግ ነው ኢንስፓየር ማለት። ስለዚህ ኢንስፓየር ኢትዮጵያ ማለት ኢትዮጵያ በእውቀት ትንቃ ማለት ነው በእንግሊዘኛው። በጣም ጥሩ። ጨምረው ነገር አለ? ያው ሐሳቡ አንድነት ነው። ያው ከነ መንገዱ አንድ ላይ ማሳየት ነው። ማነቃቅጠን ብቻ መተው አይደለም፣ አስፈላጊነቱን ብቻ ማሳየት ሳይሆን አስፈላጊነቱንም ማሳየት እንዴት ደግሞ እንደሚያስፈልግ ለምን እንደሚያስፈልግ ምን ማድረግ እንዳለበት ያንዳንዱ ነገሮች ከተለያየ የህይወት አንፃር ማለት ነው። ያለ እውቀት የሆነ መነቃቃት የትም አያደርስም፣ ከሞቅታ አይዘልም። ተነቃቅቶ ያንን ያሰበውን ነገር ሲያጣው ይቸገራል። ስለዚህም እንዲያልም ለዛ ላለመው ነገር እንዲነቃቃ ተነቃቅቶ ደግሞ እንዴት ያለመው ቦታ ላይ መድረስ እንደሚችል መንገዱን ጭምር በማሳየት በእውቀት የሆነ መነቃቃት ብላችሁ በጣም ደስ የሚል ሐሳብ ነው። ዕውቀት ደግሞ ነፃ ያወጣል። ሰው ትልቁ ነገር በማወቅ ከብዙ ነገር ነፃ መውጣት ይችላል። ያንን ያወቀውን ነገር ደግሞ ወደ መሬት ማውረድ የሚችልበትን መንገዱን ሲያይ፣ ሲሞክር፣ ሲሳሳት፣ ከስተት ሲማር ወደሚፈልገው ነገር ለመሄድ የማይቻልበትን በመሳሳቱ የማይቻልበትን መንገድ ሁሉ ለማወቅ እድል ያገኛል። ስለዚህ በዕውቀት ላይ የተመሰረተ መነቃቃት በጣም ደስ የሚል ሐሳብ ነው። ይሄንን ሐሳብ እስኪ እንድናነሳ እንግዲህ አሁን 2014 አዲስ ዓመት ላይ ነው ያለነው። ይሄ አዲስ ዓመት ደግሞ ብዙዎች በኢትዮጵያን ከከበቧት ከገጠሟት ተግዳሮቶች በተለይም ደግሞ ባለፉት ከመጣንበት መንገድ በመነሳት በብዙ ነገሮች ላይ ተስፋ ቆርጠው ስለ ኢትዮጵያ ጨለምተኝነትን ወይም ደግሞ ተስፋ የላትም ኢትዮጵያ ትፈርሳለች ኢትዮጵያ ወጣቱ
የሚረባ አይደለም፣ አገር ተረካቢ አይደለም፣ ወጣቱ ተስፋ ቆርጧል የሚሉ በጣም አሉታዊ የሆኑ ንግግሮች የበረከቱበት እነዛን ደግሞ ብዙዎቻችን እየገዛናቸው አብረን ስንሸጣቸው ስናባዛቸው የምንገኝበት ሰዓት ነውና፣ ነገር ግን ስለ ኢትዮጵያ ለማውራት መጀመሪያ ከኢትዮጵያውያን ጋር ማውራት ያስፈልጋል። ኢትዮጵያ ናችሁ? በተራ መልሱልኝ። ኢትዮጵያ ነህ? አዎ ኢትዮጵያዊ ነኝ። ኢትዮጵያዊ ነህ? አዎ በደንብ የምኮራበት ለዛው። በጣም ጥሩ። ለምንድን ነው አሁን ዝም ብሎ በጅምላ መፈረጅ ከባድ ስለሚሆን ኢትዮጵያዊ ነህ ሲባል ሰውየው እራሱ በትክክል ገብቶት ቅድም በእውቀት አውቆ እንዳላችሁት በእውቀት መመለስ መቻል አለበት። ኢትዮጵያዊ ናችሁ ወይ እየተጠየቅ ጠፍቶኝ አይደለም። ነገር ግን አሁን ብዙ ሰው ኢትዮጵያዊ ነኝ ይላል። እርግጥ መግባሩ ኢትዮጵያዊ ነው ወይ? የኢትዮጵያዊ መግባር ነው ወይ የተገበረ ያለው ብዬ አንዳንድ ጥያቄ ስለሚነሳ ለዛ ነው ራሳችሁ በራሳችሁ አንደበት ኢትዮጵያዊ መሆናችሁ እንድታረጋግጡልኝ የፈለጉት። ኢትዮጵያዊነታችሁን ግን ካረጋገጣችሁ ሌላ ጥያቄ መጠየቅ አይቀርም። ፌርማታ ላይ ነው ያለ ነው። ፌርማታ ላይ በነፃነት ነው የምንጫወተው። የመሰላችሁን ያመናችሁበትን አሳሰባችሁን ነው የምታነሱት። እናንተ እናንተ ናችሁ፣ ሌላ ሰው አይደላችሁ። እናንተ ግን ለብዙ ሰው የምትተርፉ ልትሆኑ ትችላላችሁ። ምክንያቱም በአቋም የእናንተን አሳሰብ እናንተ ተቀብላችሁት ለሌላው ማስተላለፍ ከቻላችሁ። ስለዚህ ኢትዮጵያዊ ከሆናችሁ ኢትዮጵያዊነት ለአንተ ምንድን ነው? ኢትዮጵያዊነት ለአንተ ምንድን ነው? እኔ ኢትዮጵያዊነትን ሳስበው እንደ ሀገርም ሳየው ያው ኢትዮጵያዊነት ማለት መሬቱ አፈሯ ብቻ ሳይሆን ለእኔ ሰው ነው ብዬ አስባለሁ። ሰው ነው ሀገር የሚባለን የሚገነባው። እና ኢትዮጵያዊ ነኝ የሚል ሰው ምን ያደርጋል ብዬ በዛ ሀሳብ ባወራ ደስ ይለኛል። እና እንዴት ነው የምረዳው? እኔ ሀገሬን የምረዳበት እኔ የማስባት ኢትዮጵያን እንዴት ነው? አሉ ብዙ ነገሮች ሊኖሩ ይችላሉ፣ ግን እሱ ሳይሆን እኔ የሚታየኝ ለምሳሌ እናት ሀገራችን ነው የሚባለው አይደል? አንድ ልጅ ለእናቱ ምን ያደርጋል? እኔ ለሀገሬ እንደዛ ነው ማድረግ የምፈልገው። ያ ማለት ምን ማለት ነው? ለምሳሌ ብዙ ጊዜ እናታችን የሆነ ነገር ሊያጋጥማት ይችላል። ህይወት ነው። የሆነ ስህተቶች ሊፈጠሩ ይችላሉ፣ የሆኑ ችግሮች ሊያጋጥሙ ይችላሉ። ግን እናቴን ትቻት አልሄድም፣ ግን እናቴን ችግሯን እየሰማውላት አብሬ ማልቀስ አይጠቅማትም። ምክንያቱም ለእናቴ የማደርገው አንዳንዱ እናቱ ጋር ሄዶ አብሯት ያለቅሳል፣ ችግሯን ያስተዛዝናታል። እሱ ግን በቂ አይደለም፣ እሱ ማዘን ብቻ ነው የሚሆነው ብዬ አስባለሁ። ግን እኔ እናቴን ስታለቅስ ያለቀሰችበትን ምክንያት መሰረዝ እፈልጋለሁ፣ ማጥፋት እፈልጋለሁ። ስለዚህ ወጥቼ እሰራላታለሁ፣ ሙሉ ችግሯን መፍታት አስባለሁ። ስለዚህ ሀገሬ እንደዛ ነው ማያት፣ እንደ እናቴ ስለ ችግሮቿ ማውራት እሷን ከማስተዛዘን ውጭ የሚጠቅማት አይመስለኝም። እኔም ከማዘን ውጭ የሚጠቅመኝ አይመስለኝም። አብሬያት ባለቅስ ሁለት አልቃሾች ነው የምንሆነው። እኔ እንደዛ ነው የሚሰማኝ። ያው ትክክል አይሁን አይደለም የሰው እንትን ነው አቀባበል ነው። ለቅሶ ቁጭት ፈጥሮ ያንን ለመፍታት መሄድ ካላስቻለ አብረው የሚቆዝሙ ሰዎች ነው የምትሆኑት እንጂ ምንም አታመጡ። እና ብዙ ጊዜ ቅድምም ስትል የሰማሁት ማለት ኢትዮጵያ ተስፋ የላትም እንደዚህ ምናምን የሚሉት እንዴት ነው? ችግሮቹን ከመስማት ይሆናል። እውነት ነው። በጣም ሁላችንም እናዝናለን እኮ ያው እንደ ሀገር የምናዝንበት ነገሮች ሊኖሩ ይችላሉ። ግን ሀዘኗን ሰምተን ለሀገራችን አረግን ማለትም ትክክል አይደለም። እናቴን አብሬያት ስላለቀስኩ ሀገሬን አድርጌላታለሁ አትለወጥም ማለት አልችልም። እናቴ እስክትቀየር ማድረግ ያለብኝን አደርጋለሁ ለእናቴ። ሀገርም እናት ነች ብዬ አስባለሁ። ስለዚህ ማልቀሱ ብቻ ኢትዮጵያዊነት አያስብልም ብዬ አስባለሁ። ወይም ችግሮቿን መስማት ብቻ። ችግሮቿን ከስር ነቅሎ ለማጥፋት ሁላችንም ባለንበት መትጋት ብዬ አስባለሁ። ስለዚህ እኔ ኢትዮጵያዊ ነኝ ስል ችግሮቿን እሰማለሁ፣ አያለሁ። ላየሁት ችግር ግን እናቴን ከጎኗ ሆኜ ችግሯን ሰምቼ ማለፍ መራመድ ወይም ተክዤ ብቻ አልቅሼ ብቻ መቆም ስለማልችል እሱን ለመቀየር ያለኝን አቅም ሁሉ እጠቀማለሁ ማለት ነው ብዬ ልውሰድ። እኔ እንደዛ ነው የማስበው። በጣም ጥሩ። እሺ፣ በጣም አሪፍ አድርጎ ገልጾታል። እዚህ ላይ መጨመር ትንሽ ይከብዳል፣ ግን ኢትዮጵያዊነት ብዬ የማስበው መጀመሪያ አንድ ሰው ኢትዮጵያ የምትባል ሀገር ከመውደዱ በፊት ራሱን መውደድ አለበት። መጀመሪያ ራሱን መቀየር አለበት። እንደውም ካልተሳሳትኩ ጆን ኤፍ ኬኔዲ ናቸው ያሉት፣ አንድ ሰው ሀገሬን እቀይራለሁ ቢል ውሸታም ነው። መጀመሪያ መቀየር ያለበት ቤተሰቡን አይደለም፣ ማህበረሰቡን አይደለም፣ ራሱን ነው። ለውጥ የሚጀምረው ከሰው ነው። ዓለምን የቀየሩ ሰዎች ህዝቦች አይደሉም፣ ግለሰቦች ናቸው። አገር የምትቀየረው ይሄኔ በአንድ ሰው ሊሆን ይችላል።
በሁለት ሰው አሜሪካንን የገነቧት ከአምስት የማይበልጡ ባለሀብቶች ናቸው፣ ሰዎች ናቸው፣ ግለሰቦች ጥቂት የሚባሉ። አያ ኢትዮጵያዊነት ሲባል ብዙዎች የሚሰጡት ዴፊኒሽን አለ፣ እሱ የራሳቸው ነው። ገብቷል? በባህል የሚገለጽ ይሆናል። አሁን አንድ ሰው እኔ ለምሳሌ ወንድ ብቻ አይደለም ኖር በእስራኤል ይገለጽ ይችላል፣ በጾታ ይገለጽ ይችላል፣ በናሽናሊቲ ይገለጽ፣ በብሔር ይገለጽ ይችላል፣ በምኖርበት ሀገር ይገለጽ ይችላል። ከዛ በላይ ግን አንድ ሰው ኢትዮጵያዊ ነኝ ሲል ኢትዮጵያዊነት የሚባል አንድ ትልቅ አማድ አለ፣ አየር ላይ ያለ። ከሱ ይልቅ ራሱን ቢወድ ለሀገሩ የሆነ ነገር ያበረክታል፣ ለሀገሩ የሆነ ተጽዕኖ ይፈጥራል። እና እንደ ወታደር ቢያስብ ምን ማለት ይመስለ? እኔ በጣም ከሚገርመኝ ዲሲፕሊን የወታደር ዲሲፕሊን ነው። የሚገርመው የአሜሪካን መሪዎች አብዛኞቹ ወታደራዊ ዲሲፕሊን ውስጥ ያለፉ ናቸው፣ ወታደሮች ናቸው። ኦልሞስት ኔቪ ውስጥ የገቡ ብዙ ሰዎች ቢሊዮነሮች ናቸው ዓለም ላይ። እና ለምንድን ነው ካልከኝ በጣም ሃይሊ ዲሲፕሊንድ ናቸው። እያንዳንዱን የሚያደርጉት ነገር እስከ ጥግ ነው። ለመሰለ ወታደር ከተዘናጋ አገር ይወረራል፣ መቀለድ የለም። ወታደር ካለባበሱ ጀምሮ እስከ ጥግ ነው ሁሉ ነገር የሚታጠቀው። ምን አንዱ ስህተቱ ዋጋ ሊያስከፍል ይችላል፣ የወታደር ስህተት። እያንዳንዱ ሰው በተሰማራበት ዘርፍ ወታደር ቢሆን በቃ ኢትዮጵያን ይወዳታል። ኢትዮጵያን በሌላ በምንም አትገልጻትም። እኔ አሁን የተሰማራሁበት ላይፍ ኮችንግ ነው፣ ወይም የስብና ገንቢ ነኝ፣ ወይም የህይወት አሰልጣኝ ነኝ። ስለዚህ የኔ ስራ ራሴን ፒክ ማድረስ፣ እኔ ጋር የሚመጡትን ከስተመሮች፣ ህይወታቸው መቀየር የሚፈልጉ ከስተመሮች በምችለው ሙሉ አቅም መቀየር ነው። ያኔ ኢትዮጵያን ወዳታለሁ። አንተ ጋዜጠኛ ነህ፣ የምታቀርባቸው ሰዎች ብዙ ጊዜ አንተን ፕሮግራም ስከታተል ሀሳቡ ከፍ ያለ ነው። ስለዚህ ሁልጊዜ ከፍ እያልክ ራስን እያሳደግ ከሄድክ ኢትዮጵያን ትወዳታለህ። እና ይህን የሚመለከት ሰው በሙሉ ኢትዮጵያን ወዳታለሁ ካለ ራሱን ይቀይር፣ ሌላ ምንም አይደለም። ራሱን ለውጥ ከውስጥ ነው የሚጀምረው። እንቁላል ሲፈለፈል ከውጭ ከተሰበረ ጫጩቷ ትሞታለች፣ ከውስጥ ግን ራሱ ሰብሮ ሲወጣ ህይወት ይኖራል። ኢትዮጵያዊነት ከውጭ የሚጫንብህ አይደለም። ሰዎች ዲፋይን አድርገውት፣ ዘፋኞች፣ ኪነ ጥበብ ሰዎች ሊያነቁ ይችላሉ፣ ሊያሞቁ ይችላሉ። ከውስጥ ግን አይደለም እሱ። ከውስጥ ራስን ስትቀይር ይችላሉ። ያ ራስን ስትቀይር ኢትዮጵያዊነት ይታያል። አሜሪካን ድሪም የሚሉት ነገር አሉ አሜሪካኖች። አሜሪካን ድሪም ማለት ራስህን ህልምህን መኖር በቃ። ያኔ አሜሪካንን ትወዳታለህ። ለምን ተመችቶሃል? ባይዘይ ሁሉም ሰው እኮ ኢትዮጵያን ለመውደድ ከተመቸው እኮ ለምን አይወዳት? እኔ ለምሳሌ ኢትዮጵያ የምፈልገውን ሁሉ ማገኝባት ምድር ከሆነች ከኢትዮጵያ በላይ መውዳት አገር እኮ አትኖርም። ገብቷል? ግን የምፈልገውን ካላገኘው፣ ከተራብኩኝ፣ ምን ካልኩኝ፣ ህልሜን ካልኖርኩኝ ኢትዮጵያዊነት ለእኔ ጀስት ተረት ነው፣ ጀስት ሰም ዴፊኒሽን ነው። ስለዚህ ኢትዮጵያዊነት ማለት በራስ የሚገለጽ ራስን መሆን፣ ራስህን ስትቀይር ኢትዮጵያን ትወዳታለህ። ዘ ቤስት ቨርዥን ኦፍ ዩርሰልፍ መሆን፣ ራስህን ምርጡን ማንነትን ስታወጣ ኢትዮጵያዊነት ወጣ ማለት ነው። ያኔ ራሱን የማይወድ ሰው ሌላውን መውደድ፣ ኢትዮጵያ መውደድ በፍጹም አይችልም። ውሸት ነው፣ ውሸት ነው። ብዙ ሰዎች ኢትዮጵያን እወዳለሁ ብለው ራሳቸውን ከጠሉ፣ እንዳውም አንድ የሃይማኖት ሰው የተናገሩት ነገር ትዝ አለኝ። አሁን አንተ ስለ ኢትዮጵያ መውደድ ስታነሳ፣ እባካችሁ ማንም ሰው ተስፋ የቆረጠለት ፍሩት አሉ፣ ተስፋ የቆረጠለት ፍሩት። ስለዚህ እኔ በጣም ሰዎች ተስፋ እንዳይቆርጡ ነው መጠበቅ የምፈልገው። እሱን የማደርገው ደግሞ ለማንም ስል አይደለም፣ ለራሴ ስል ነው። በጣም የሚገርመው ስለዚህ ተስፋ የቆረጠ ሰው እሱም አይኖርም፣ ሌላኛውም እንዲኖር አያደርግም። ራሱን የሚወድ ሰው ግን ሌላኛው እንዲኖር ይፈልጋል፣ አገር እንድትኖር ይፈልጋል፣ ለአገር ይሰራል። ሲሰራ ደግሞ ምን ተደረገልኝ ሳይሆን ምን አረኩ የሚል ይሆናል። ስለዚህ ኢትዮጵያዊነት ያ ነው ማለት ነው። ራስን መውደድ፣ ራስን ከፍ ማድረግ፣ ራስን መቀየር፣ አላማህን ማወቅ። ባይዘው አሁን እንደዛ ስትል በጣም ነው የገረመኝ። ተስፋ የቆረጡ ሰዎች ስትል በጣም የሚገርም፣ ተስፋ እንደቆረጠ ሰው የሚያሰጋ የለም። ባይዘው አሸባሪዎች አላማ አላቸው፣ ተስፋ አልቆረጡ። አልሻባብ፣ አይሲስ የምጠራቸው አላማ አላቸው። እስራኤልን ማሸበር፣ አሜሪካን ማናወጥ ምናምን ይሉሃል፣ አላማ አላቸው። ግን አላማ እንደሌለው ሰው የሚያስፈራ የለም። ተስፋ መቁረጥ። ስለዚህ ኢትዮጵያን ወዳታለሁ ካልክ አላማ ይኑርህ፣ የሆነ ቦታ መድረስ ፈልግ። ያኔ አንተ እኮ ስታድግ ኢትዮጵያ ታድጋለች። በዚህ አንተ እኮ ስታድግ ገቢ ሲጨምር በስርህ የምትቀጥራቸው ሰዎች ይኖራሉ። 10 ሰውም ቢሆን ትቀጥራለህ፣ 100 ሰውም ቢሆን ትቀጥራለህ፣ 1 ሰውም ቢሆን ትቀጥራለህ። ለኢትዮጵያ ውለታ እየከፈልክላት ነው። አንተ ራስህን ከቻልክ ለኢትዮጵያ ውለታ እየከፈልክ ሸክም አትሁንባት። ኢትዮጵያዊነት ማለት መልካም ወጣት፣ በጎ ወጣት ለኢትዮጵያ ያስፈልጋታል። ስለዚህ ወጣት ስንል እንግዲህ በጎም የሆነ በጎም ያልሆነ ወጣት ነው። ግን በጎ ወጣት ወይም መልካም ወጣት ብለን ስንል እንደው ዴፊኒሽኑ ላይ ትርጉሙ ላይ ተስማምተን መቀጠል እንድንችል፣ በዚህ ወቅት ነው እንደምታውቁት በርካታ ሰዎች እሱ አሪፍ ነው፣ የገባው ነው፣ ሙድ አለው የሚሉ በጣም በርካታ ንግግሮች
ይሄ በጎና መልካም የሚለውን ነገር ያዛቡት ሊመጡ ስለሚችሉ ወይም ደግሞ ሰዎች በኩል መልክ ያቱም እየሰረቀ ያጭበረበረ ኦ አሪፍ ነው የገባው ነው ከተባለ ስለዚህ መልካም ወጣት በጎ ወጣት ምንድነው ብዬ ግራንድ ጋባ ያርገኛልና እኔም እስኪ በመጀመሪያ በእናንተ እንደ አንድ ባለሙያ በጎ ወጣት ምንድነው መልካም ወጣት ምንለውስ ማን ነው እኔ ያው ስነ እንዳነሳው ከራስ ነው የሚጀምረው ሁሉም ነገርና በጎ ወጣት ማለት በሁለት መልኩ አይዋለው የመጀመሪያው በጎ ወጣት ሲባል ተስፋ ያለው ወጣት ተስፋ ሲኖረን ጸብም የለም ግጭትም የለም ጥላቻም የለም ለምን ነገ ይበላሻል ብሎ ያስባል ነገ ማስበብ ቦታ ይቀንስብኛል ብሎ ያስባል ስለዚህ ነገን ካስቀመጠው ነገን ተስፋ ካለው ዛሬ ላይ ብዙ ጥፋቶች ያጠፋ የዘራነው ነው የምናጭደው እሱንም የሚያክሰው ብዙ ነገር ያስተካክልና ከምንም በላይ ደግሞ በጎ ወጣት ከባህሪ አንጻር ደግሞ ስናየው ሳይሆኔ ምን አስባለሁ ለራስ እንዲደረግልብ ማትፈልገው ነገር ለሰው አታርክ እንደዚህ የሚያረክሰው በጎ ወጣት ለምሳሌ አራዳ ነው እንደዚህ ላል ይሸውዳል ምናም ሲባል እሱ መሸወድ የማይፈልግ ከሆነ ሰዎችን መሸወድ የለበትም እሱ መሰደብ የማይፈልግ ከሆነ ሰዎችን መስደብ የለበትም በምንም መልኩ ቃላት ብናሳምር ለኛ እንዲደረግብን ማንፈልገው ሸውደንም ይሁን አውቀንም ይሁን ሳናቅ ለሌሎች አለማድረግ ምንም ይሁን ይሄ ነገር ይፈቷል ብዬ አስባለሁ አሁን ስታነሳ ዳኒ ምናልክ ተስፋ ያለው ወጣት ተስፋ የህይወት ማቆያ ነው በነገራችን ላይ ትግስትና ጥረት ማሸነፊያ መንገድ ነው ተስፋ የሌለው ሰው ቀድም እንዳልነው ሞቷል ወይም ደግሞ በድኑ ነው የሚንቀሳቀሰው ስለዚህም ይሄ ሰው በህይወት ስለማይኖር የሚያልመው ነገር ስለሌለ ሊደርስበት የሚፈልገው ነገር ስለሌለ በጎ መሆን ያቅተዋል ምክንያቱም በከበቡት ነገሮች ውስጥ ተውጧል ከዛ መውጣት አይችልም ስለዚህ የሳቤ ችግር ነው በጎ ምንለውን ሰው ምንን ለማመዳቸው አማርኛዎች ራሱ ምን ያረጉና ሊወርሱናል ይውጡናል አሁን እንዳልከው ምን የለመድናቸው ቃላቶች ስንጠቅ በጎ የሚለው ራሱ ምንድነው ዝም ብሎ ስለበጎ አድራጎት እናወራ ሊመስል ይችላል የሆነ ነገር ስለሰው ስለመስጠት እናወራ ምን ይችላል ይመስላል ግን በጎ መልካም የሚለው በደንብ ዲፋይን ሲደረግ ከሀገራችን ከህዝባችን ከኖኖር ማንነታችን ከነዚህ ሁሉ ሳቢ ሆናልና ስኬንን በደንብ ገለጸው በጎ ወጣት የሚለውን እኔ ላይክ መጀመሪያ ዴፊኒሽኑ ራሱ ሰብጀክቲቭ ነው ማለት ከሰው ሰው በተለያየ መንገድ ሊፈታ ይችላል እኔ ማምነው ግን የመጀመሪያው በጎ ወጣት የሚባለው ራሱን የሚያከብር ቤተሰቡን የሚያከብር ሃይማኖቱን የሚጠብቅ ምክንያቱም ምን መሰለ አገሬን ወዳታለሁ ብትል አጠገብ ያለውን ሰው ካልወደድክ ምንም አገርህን አትጨብጣት ማጠገብ ያለው ሰው ግን ተጨብጧል ቤተሰቦች እና በጎ የሚባለው አጠገቡ ላሉት ሰዎች ቅን የሚያስብ መልካም የሚያስብ እና ራሱን ደግሞ የሚያከብር ራሱን የማይንቅ በጎ የሚባለው ሰው አንድ ሰው ራሱን ካከበረ እኔ የሚገባኝ ትልቅ ቦታ ነው ማለት ይጀምራል እኔ የሚገባኝ እዛ ትልቅ ቦታ ለመድረስ ምን ላድርግ ማለት ይጀምራል አሃ ልማር ማለት ነው ልስራ ማለት ነው አላማ ይኑረኝ ማለት ነው ገንዘብ ላስቀምጥ ማለት ነው ራሴን ልለውጥ ማለት ነው ይላል ያኔ በጎ ሆነ ማለት ስለዚህ አንድ ሰው ቀድሞ የመጀመሪያው ማድረግ ያለበት ራሱን ማክበር ራስን ስታከብር ራስን ትሆናለህ ሰዎችን አትቆርጅም በጣም የምታደንቃቸውን ሰዎች ታይና እንደሱ ብሆን አትልም ከሱ ግን የሆነ ነገር ወስዳለው ትላለህ የበጎ መሆን ማለት ራስን ማክበር መጀመሪያ ቅርብ ነው በነገራችን ላይ የተለያየ ዴፊኒሽን ሊሰጥ ይችላል ይሄ የግሌ ነው የኔ ነው ይሄን ነው ሐሳብ በጎ በርግጥም ራሱን የማያከብር ሰው ሌላውን ማክበር ይቸገራል እኔ ብዙ ጊዜ እምለው ነገር አለ ማክበርን ማያቅ መከበርን ማናስተማረው መስጠትን ማያቅ መቀበልን ማናስተማረው ላለው ለመስጠት ለመቀበል መስጠት እንዳለበት አምናለሁ ስትሰጥ የዘራው ልታጭድ ትችላለህ ሰው የዘራውን የሚያጭደው ብዙ ጊዜ ግን ብዙዎቻችን ንፉግ ሆነን መቀበል ግን እንፈልጋለን ማክበር ሳናቅ መከበር ብቻ እንፈልጋለን ራሱን የሚያከብር ሰው ሌላውን ሰው በልል ራሱ ልከያል የሰው ልኩ ሰው ነው በያምናለሁ ስተት የሚጀምረው መቼ ነው ሰው ከሰው በላይ መሆን ሲያስብ ነው ከሰው በላይ ፈጣሪ ብቻ ነው ስለዚህም የሰው ልኩ ሰው ነው ምን አይነት ሰው ሙሉ ሰው ለሌላኛው መትረፍ የሚችል ሰው እኔ ብቻ ማይል ሰው አይ ስታወራ ምን መስጠት የሚለውን በጣም ወደው ነገር አባባል ነው ስትይሰጣል የሚለው ማለት ነው ብዙ ጊዜ ሳስተውል ብዙዎቻችን ጋር ገልብጠ ነው ችግር የሆነብን ብያስባለሁ
ከመስጠትና ከመሰጠት በፊት መጀመሪያ መሰጠትን እንጠብቃለን። ምናልባት ልጅ ይያለን ያደግንበት መሰለኝ አይደል? እንደውም ቤተሰቦቻችን እንደዚህ አድርግ አጥና ስንባል መጀመሪያ ግዙልኝ እንላለን። ስለዚህ ስለዚህ ቅድመ ሁኔታ ስለምናስቀምጥ ከዛ ይለምድና መጀመሪያ ምን እናስባለን መቀበሉ ከመስጠት በፊት ያ ነገር ብዙ ህይወት ላይ ይገባል። እኛ አሁን ከሐሳብ መስጠት ከገንዘብ መስጠት በላይ እኔም ማስበው በብዙ አይነት አንግል ነው። ይሄን ሳስበው በጣም ስለምወደው ነው። ምንድነው ፍቅር ከመጠየቅ በፊት ፍቅር መስጠት መቅደም አለበት። ጥሩ ጓደኛ ጥሩ ትዳር እንዲኖረኝ ፈልጋለሁ ከማለት በፊት ጥሩ መሆን ይቀድማል። ሰዎችን ከመሄድ በፊት ምክንያቱም አንድ ንብ አበባ ለመቅሰም ስትሄድ አበባው ነቅ ሰሚን ብሎ አይደለም ንቧን የሚጠራት ራሷ ነው የምትሄደው። ለምን አበባዋ ጥሩ መዓዛ ያላት አበባ ነች፣ ጥሩ ሽታ ያላት አበባ ነች። ስለዚህ እንደዛ መሆን ነው የሚጠበቅበት አበባው ንቡ መጥቶ ይቀስማል ማለት ነው። ስለዚህ መጀመሪያ ጣፋጭ መሆን መጀመሪያ እኛ መስጠት። ስራ ላይ ደሞዝ ጭማሪ ነው ሰው የሚጠይቀው። ደሞዝ ጭማሪ ካልተደረገልኝ አልሰራም፣ ደሞዝ እኮ ስለማይሰጠኝ ነው፣ አሪፍ ብር እኮ ስለማይከፈለኝ ነው ብሎ ያስባል። እሱ መጀመሪያ ይሰጠኝ ማለት ነው። መጀመሪያ ግን እዛ መስሪያ ቤት ውስጥ ምን አይነት ሰራተኛ አለ? ሁለት አይነት ሰራተኛ አለ። አንደኛው ከለቀቀ በኋላ ከወር በኋላ እዛ ጋር የሚቀመጠው ልጅ እኮ ለቋል የሚባል ሰራተኛ አለ። እሱም በደሞዝ ያማራል። አንደኛው ደግሞ ገና ለመልቀቅ መልቀቂያ ቢያስገባ መስሪያ ቤቱ ይናወጣል። ሊለቅ ነው። እንደዛ አይነት ሰራተኛ ነክ ወይ? መጀመሪያ ደሞዝ ስጠይቅ መጀመሪያ አቅምን አውጥተህ ሰርተሃል ወይ? ስትሰጥ አይደለም የሚሰጠው። ደሞዝ የሚለው ራሱ እኮ ሰው ለሰራበት ላወጣው እሴት ለጨመረው ነገር የሚከፈል እንጂ ቀድሞ ተከፍሎ ወደፊት ትሰራለኛል የሚል ቀብድ አይደለም። እኔም እሱን ነው የማስበው። እና እንደ ሀገርም ሀገሬ ምን ሰጠችኛው እንደ አባባል እኔም ሁላችንም እኮ የሆነ ሰዓት ላይ ይህን ነገር እንተቸው ነበር። ግን አሁን ዝም ብዬ ሳስበው ሀገሬ ምን አረገችልኝ ከማለት በፊት ለሀገሬ ምን አረግኩላት በል። እዚህ ውስጥ ግን እኔ የማየው ስለ ሀገሩን ተውትና አንተ የሆነ ነገር ጨመርክ ማለት ነው፣ አየሰጠክ ማለት ነው። ስለዚህ ለሀገር ስትሰጥ ምን ሁሉ ነገር ይሰጣል። አንተ አቅምን ከጨመርክ ችሎታን ካሳደግ ከሰጠክ ይሰጣል ማለት ነው። የምትፈልጉሉ ትሆናለህ። አንተ ፈልጉኝ ብለህ ሳይሆን እሱ ከሌለ አይሆንም፣ እሷ ከሌለች አይሆንም፣ እሱን ጥሩት፣ እሱን ብታስገቡት ሲባል በዛ ውስጥ ሌላ በር ተከፍቷል ማለት ነው። እኛ አሁን የሚቆጠር ነገር ብቻ ስለምናስብ ነው። አሁን በመስጠትና በመቀበል መካከል ራሱ ነገራችን ሁሉ ሞኒተሪ አሴት ገንዘብ ላይ ብቻ ሆነ። ከዛ በዘለለ ግን አንተ የሰጠሃቸው ብዙ ሐሳቦች፣ ብዙ እውቀቶች ሰዎችን ከሞት ያተረፉ፣ ነፃ ያወጡ፣ በገንዘብ ሊተርፉ የማይችሉ ሰዎችን ሁሉ ያተረፉ ሐሳቦች ሊሆኑ ይችላሉ። አንተ ያንን እዚህ ሰጥተህ ያንተ ቤተሰብ ያንተ ልጅ ወይም ያንተ ጋ አንተ በአንተ ኃላፊነት ውስጥ ያለ ሰው በማን ምን ተደርጎለት እንደሆነ አታውቅም። ግን ካውንት አናረገው እና ኢንትራ ኮሚኒኬት ማድረግ ያስፈልጋል እያልከኝ ነው። ብዙ ጊዜ ሰዎች ቆም ብለው ኢንትራ ኮሚኒኬት ከራሳቸው ጋር መነጋገር ቀን ውለን ራሱ የቀን ውሏችንን ኢቫሉዌት ስለማናደርገው እንጂ እኮ ኢንትራ ኮሚኒኬት ካደረግን ከራሳችን ጋር ከተነጋገርን ህሊና ጻድቅ ፈራጅ ነው፣ በደንብ አድርጎ ይነግረናል። አንተ አደብ ልክ አይደለህም፣ እየሰራ ያለው ስራ ጥሩ አይደለም፣ እድሜ ልክህን ተፎካክረህ እንዴት ትዘልቀዋለህ? እስኪ አንተ ቢያንስ ማድረግ ባትችል እንኳን የችግር ምክንያት አትሁን። አንተ እኮ ችግር ፈጣሪ ሆነሃል። የመፍትሄ አካል ሳትሆን የምትሆነው ችግር ነው እየሆንክ ያለኸው። ከእንደገና ችግር ሆነህ ችግር ለሆንክበት መንግስት ይሄን አልሰጠኝም ቤተሰቤ። እንዳውም አንተ ስታነሳ አገር ነው እያወራን ያለ ነው። እኔ አንዳንዴ ቆም ብለና ጠይቅና ሰው አገር ይተውና ለቤተሰቤ ምን ሆንኩ ብሎ ለምን አይጠይቅም? ራሱን የሚያከብርና ራሱን የሚወድ ሰው መጀመሪያ ቤተሰቡን ያከብራል፣ ቤተሰቡን ይወዳል። ትንሿ አገር ቤተሰብ ነች። እዛ ትንሽ አገር ውስጥ ሚናውን መጫወት ያልቻለ ሰው ለአገር አይጠበቅም። ቅድም ራስ ስለማክበር ታነሳ ነበር። ስለዚህ ራሳችንን ማክበር የሚለውን ነገር ራሱ ዲፋይን ስናደርግ የምናከብረው ከሆነ የማይረባ ቦታ እንድንውል አንፈልገውም። ቅድም አንስታችኋል ስለ አሪፍ ነው የምንለው ሰው ወይም ደግሞ በጎ ሰው መልካም ሰው የምንለው ሰው ሲሰርቅ፣ አመለጠ፣ አጭበረበረ ሲባል እሱን አፕሪሼት የሚያደርግ ስብዕና እናጣና እንጸየፈዋለን። ምን አይነት ሰው ነው? እኔ ነው እየሰረቀኝ ያለው? አሁን ጥያቄው እኮ ከኔ ኪስ ስላልወሰደው እንደተሰረቅኩ ስለማናስብ ነው። ግን ድንገት እንኳን ሞባይል ስንሰረቅ ህመሙ እንዴት ነው? ሲምፕሏ ሞባይል ያንን ስንሰረቅ እኛን ካመመን የኔና የእናንተን ህይወት አቅጣጫ ላይ ያስት የሚችል የሀገር ሀብት ትልልቅ ነገር ሲዘርፍ ሰው
ተተኮሰ አመለጠ ብለን እያነሳን በርግጥ ስብናችን ጥያቄ ውስጥ አይወድቅም ወይ? ይሄንን አያይዘን እስኪ አንድ ነገር እናንሳ። እናንተ አሁን የህይወት አሰልጣኝ ናችሁ፣ ላይፍ ኮች ናችሁ። በጣም ወርዱ ራሱ ይመቸኛል። ኢንስፓየር ኢትዮጵያ የሚለው እንግዲህ ኢንስፓየር በእውቀት ብላችኋል፣ ኢንስፓየር ማድረግ ነው። ኢትዮጵያን ኢንስፓየር ስናደርግ ማለት ኢትዮጵያ ህዝቦቿ ናቸው መገለጫው እያላችሁኝ የሚገባኝ ህዝቦቿን ነው። ከህዝቦቿ ደግሞ አብዛኛው የምንለው ከ50% በላይ የምንለው ወጣት ነው። ይህንን ወጣት ኢንስፓየር ማድረግ ከቻልን ማነቃቃት፣ በእውቀት እንዲሰራ፣ በእውቀት እንዲመራ፣ ይህን ኢንስፓየር ለወጣቱን ብቻ ለመሪ ጭምር ሲሰራ ኢትዮጵያ ምን ትሆናለች? ኢንስፓየር ትሆናለች። ስለዚህም ላይፍ ኮች ሆናችሁ ስታሰለጥኑ በምን በምን ላይ ታሰለጥናላችሁ? በስልጠናችሁስ ወቅት እንደው ለውጦችን አይታችኋል ወይ? ብዙ ጊዜ ሰዎች አይለወጥም እያሉ ነው ያሉት። ሰው በስልጠና እንደውም አይለወጥም፣ ልምምዱም የከፋ ሆኗል። ሰዎች ስልጠናን የሚያዩበት እይታ ተበላሽቷል። ሰዎች ገንዘብ ካልሰጣቸው፣ አበል ካልከፈልካቸው የማይሰለጥኑበት ህይወታቸውን ለመቀየር ከፍለሃቸው እንኳን በትክክሉ ለተከፈላቸው ተገቢውን ምላሽ የማይሰጡበት ተለወጥልኝ፣ ተጠቅማለህ፣ ነገ ገንዘብ ትሆናለህ፣ የተሻለ ነገር ታመጣለህ እና ላሰልጥነ ሲባል እንኳን ገብቶ ሳንቲሟ ላይ ብቻ ፎከስ የሚያደርግ ትውልድ በርክቷል እየተባለ በሚኮነንበት በዚህ ውስጥ እናንተ የህይወት አሰልጣኝ ስለሆናችሁ ያሰልጠናችኋቸው ሰዎችስ ምን የህይወት ለውጥ አምጥተዋል? የህይወት አሰልጣኝ ሲሆን አሁን ለምሳሌ ከሰዎች ጋር ስናወራ አንተ የትኛውን እድሜ ያህል ኖረ ነው እንደው ህይወትን የምታሰለጥነኛ ሆኑ ምናምን ይላሉ ሰዎች። እና ልክ ናቸው ማለት ከሚናገሩበት አንግል በጣም ልክ ናቸው። ግን አንድ ወርድ አለ፣ አንድ አባባል አለ በኢትዮጵያ ውስጥ በደንብ የቆየ ብሂሎች አሉ። እወቅ ያለው በአርባ ቀኑ ያውቃል፣ አትወቅ ያለው በአርባ ዓመቱም ይባላል። ይህንም ደግሞ ኢትዮጵያዊ ባህል ነው። እውነት ነው፣ እውነት ነው። እና አንዳንድ ጊዜ እንደውም አሁን አንተ ወጣቱን ትላለህ እንጂ የምናሰለጥናቸው ሰዎች ከኛ በሀብትም በስኬትም የተሻሉ ሊሆኑ ይችላሉ። ለምሳሌ እኔ በጣም የማደንቃቸውን ሰዎች ኮች አደርጋለሁ። ታዋቂ ሰዎች ይሆናሉ፣ ባለሀብት ይሆናሉ፣ ከኔ በላይ ሀብት ስኬት ያላቸው ሰዎች። ግን ምንድን ነው መሰለህ፣ ሜሲን ለማሰልጠን ከሜሲ መብለጥ አይጠበቅብህም። ምን መሰለህ፣ ሜሲ ሜዳ ላይ ሲጫወት እማያያቸው እንከኖች አሉት። ፕሬዠር ውስጥ ነው እሱ፣ ጨዋታው ጌሙ ላይ ነው። ስለዚህ ከውጭ አሰልጣኙ የሚነግረውን መስማት አለበት። ለምን አሰልጣኙ ትኩረቱ የሜሲ ሰክሰስ ላይ ነው። ሜሲ እንዲህ ብታደርግ ይለዋል። ስለዚህ እኔ አሁን ከአንተ ስለምሻል አይደለም አንተን ኮች የማደርግህ፣ ግን አንተ ስራ ላይ ስትሆን እማታያቸው እንከኖች አሉ፣ እምታያቸው ጉድለቶች አሉ። እኔ ግን ከዳር ነኝ። አንዳንድ ጊዜ እኮ አይተህ ከሆነ ለሰዎች መምከር እንችልበታለን። አሁን ለጓደኛህ እኮ ምከረው ብትባል ድብና አድርገህ ተመክሯል እንዲያድርግ። ለዚህ ነው ምክርና ጡጫ ለሰጪው ቀላል ነው፣ ለተቀባዩ ከባድ ነው። እንዲህ ብታደርግ እኮ ታገባለህ፣ እንዲህ ብታደርግ እኮ ገቢ ለራስህ ስትባል የለህም። ኳስ ደግሞ ለዚህ ምሳሌ ነው። እንዲህ የሰጠውም ነበር እንዲህ ልክ አይደለም ብለህ እና እኛ ፕሮፌሽናል ህይወት አሰልጣኞች ነን ስንል እውነት ለመናገር በራሳችን መጀመሪያ ለውጡን ለሰው ከመስጠት በፊት ራስህ መለወጥ አለብህ። እኔ ለምሳሌ አንድ ነገር ላጉርስ ስል እንዴት ይጣፍጣል መሰለህ እስክንድር፣ ልቅመሳት ብልህ እኔ ካልቀመስኩት እንዴት ነው ጣዕሙን የማውቀው? እዚህ እኛ መጀመሪያ ራሳችን ላይ ያየነው ለውጥ አለ። ይህን ነገር ራሳችን ላይ ሞክረ ነው ማለት የሰው ልጅ እኮ ወይም የኢትዮጵያ ወጣት እኮ የላብራቶሪ አይጥ አይደለም፣ መሞከሪያ አይደለም። እኛ ንግግር ሰምቶ እንዲቀየር እኛ መለወጥ አለብን መጀመሪያ። እና እኛ በተቻለን አቅም ራሳችንን የሆነ ሌቭል ላይ አድርሰን አምነንበት ያመንበትን ከኛ ላነሱ ኦር ከኛ እኩያ ለሆኑ ነው ሼር የምናደርገው። ከዛ በኋላ ግን ታላላቆቻችንም አሰልጥኑን ካሉ ይመጣሉ። እና ዋናው የኛ ትኩረት ምን መሰለ፣ ሄንሪ ፎርድ አንድ በጣም የሚገርመኝ አባባል አለው። ማይ ቤስት ፍሬንድ ኢዝ ዘ ዋን ሁ ብሪንግስ አውት ዘ ቤስት ኢን ሚ ይላል። በእኔ ውስጥ ያለውን ምርጡን ማንነት እንዳወጣ የሚያግዘኝ የእኔ ምርጡ ጓደኛ ነው ይላል። አሁን የእኛ ስራ ኢንስፓየር ኢትዮጵያ እንትኑ ራሱ ሞቶ ራሱ የእናንተው ምርጥ ጓደኛ ነው። ምን ማለት ነው? እኔ ለእስክንድር በጣም ምርጥ ጓደኛው ነኝ ማለት እሱ ውስጥ ያለውን ምርጡን ማንነት እንዲያወጣ ካገዝኩት ነው። ለምሳሌ መስታወት ከሆንኩት፣ አሁን መስታወት ምንድን ነው የሚጠቅመህ? ቆመታይና የተንጨባረረ ጸጉርህን የተበላሸ ነጭ እንድታስተካክል ነው መስታወት። ያ አሁን የእኛ ስራ እሱ ነው። አሁን ሰዎች እኛን ሲሰሙን ኦር የእኛን ፕሮግራም ሲከታተሉ ኦር እኛ በግል ስናማክራቸው ኦር ስልጠና ስንሰጣቸው እነሱ ውስጥ ያለውን ምርጥ ማንነት እንዲያወጡ ማድረግ ነው የእኛ ስራ። እና የሚገርምህ እንዳልከው አበል ተከፍሎላቸው አንሰለጥንም ያሉ ሰዎች ኦር ሌሎችም እንደዚህ ያልካቸው ወጣቶች ግን አቀራረብህ ይወስነዋል። አሁን ለምሳሌ እኛ ለወጣቱ የቀረብንበት መንገድ በሶሻል ሚዲያ ገብቷል። ሊዝናና ብሎ ሲያይ አንድ ደቂቃ ቪዲዮ አይቶ
የሆነች ነገር ከተነካ ኦኬ ይጠቅመኛል። በነገራችን ላይ የሰው ልጅ ለመለወጥ አመታት ላይፈጅበት ይችላል። ተች የሚያደርገው ኦን ዘ ስፖት የሚያት አንድ መልእክት ካለ ህይወቱን ይቀይራል። አይዞህ እና ማንኛውም ሰው መቀየር ይፈልጋል። እኔ በዚህ አምናለሁ። ማንኛውም ሰው ግን ተች የሚያደርገው አላገኘም። የንግግር ብዛትና የደግግሞቹ ሳይሆን ትክክለኛውን ቦታ የማግኘትና ተገቢውን ነገር የመስጠት ላይ ነው። አዎ መናበብ አልቻልንም። ለምሳሌ አንድ አባት ለልጁ የሚመክረው ምክር ጠብ ላይ ሊል ይችላል። ማለት አባ ልጁ ሊሰለቸው ይችላል። ነ አባዬ ዝም ብሎ ነው የሚመክረው ሊል ይችላል። በልጁም እኮ አትፈርድም። እውነት ለመናገር አባቱ የሚመክረው በራሱ ዘመን የነበረውን እውነት አስቦ ነው። በእኛ ዘመን እንዴት መሰለ ልጄ እንደዚያን ጠይቅም ሰርተን ነው ምናም። አሁን ልጁ ሌላ ሊሆን ይችላል ኢንቴንሽኑ ፍላጎቱ ልጁን ትረዳዋለሁ። በትዝታ ለመኖርም እኮ ልጁ እዛውስ ማለፍ አለበት። ያ ትዝታ ነው። አሁን ልጁ ያለው እድልና ተስፋ ነው። ያ እና እኔ እውነት ለመናገር በዚህ ዘመን ያለው ወጣት የትኛውም ቦታ ላይ ያለው ወጣት መለወጥ ይፈልጋል። ራሱን ማንንም ይፈልጋል። ማንንም የተሻለ ኑሮ ይፈልጋል። ማንንም ጥሩ ትዳር መስርቶ አይምሮ ሰላም ኑሮት ፈጣሪውን ያመሰገነ ደስተኛ ሆኖ መኖር ይፈልጋል። ማንንም ሰው ይሄን የሚከታተል ሰው የትም ቦታ ላይ ሀብታሙም ስኬታማው መታችም ያለው ወጣቱ ሁሉ ይሄን ህይወት ይፈልጋል። እንዴት እንደሚያገኙ ግን የምትሰጥበት መንገድ ነው የሚለያየው። እና እኔ በደንብ ስኪዳኒ እሺ አንድ ሲል ወደ እኛ ስራም ከመግባቴ በፊት ምን እንደሚጠቅምም ከማውራቴ በፊት ስነ ሲል ብዙ ጊዜ ወላጆች ወይ ቤተሰቦች ቢያረጉ ደስ የሚለኝ ልጆች ማለት የሚሰሙ ብቻ አይደለም ወይ የሚሰሙ አይደሉም ባጠቃላይ የሚያዩ ናቸው። ምናረጋውን የሚያዩ ናቸው። አንድ አባት የሆነ በጣም ደስ የሚለኝ ታሪክ አለ እና አባትየው ልጁ እንድታነብ ይፈልጋል እና ቁጭ ብሎ ሁሉ መጽሐፍ ይከፍትና ቁጭ ይላል። ልጁ እሱን ታያለሽ ታነባለች ሁሉ ያነበበ ነው ይሰው። ከዛ በኋላ 12ኛ ክፍል ትደርሳለች። ስትደርስ መታታይዋለች። አባቴ ግን ምንድነው የሚያነበው ብላ ልታይ ማለት ነው። ስትመጣ መጽሐፉ ተገልብጧል። ለካ አባትየው ማንበብ አይችልም። እና ምንድነው ኢትዮጵያ ውስጥ ሞዴሉ ነው። አዎ እና እንዲህ መሆን አለብን። አሁን ለምሳሌ ወጣቱንም ለመተቸት ከመብቃታችን በፊት ወይ አይሰራም ከመላታችን በፊት ቲቪ ያየን ቲቪ አት እንሏለን። ስራ ሳንሰራ ስራ ተቀየር እንሏለን። አላማ ሳይኖረን አላማ ይኖረን እንላለን። ቤት ውስጥ ይጣላል ፍቅር ይኖራችሁ ይላል። ለልጁ አንዱ ልጅ ካንዱ ልጅ አበላልጦ ላንተ ነው ይንን ማረግል ይሏል። መካፈልን ያስለምደው በውርስ ተጣላብኝ ልጅ ይላል። ሊዘንድሮ ወጣት ይላል። ያልዘራ ነው እንኳን እናጅድ። እኔ አንድ አባት አለ ያየሁት ማለት ነው። አሪፍ ደረጃ ላይ ነው ያለው። 3 ልጆች አሉት። ምን ያረጋል? 1 ሚሪ እንዳይገዛና ለ3ቱ ልጆች እኩል ነው የሚያካፍላቸው። 2-3 መግዛት ይችላል ግን እኩል ያካፍላቸዋል። እነዚህ ልጆች እንዴት ነው ሲያድጉ በውርስ የሚጣሉት? በቃ ከልጅነታቸው ያንንም ያረጋው ባላማ ነውና ይህ የምናሳየው ነገር ነው እኮ የሚንጸባረቀው። ወጣቱን ስንል ወጣቱን ታሪክ ይነግራል ወይ ነው? ታሪኩን ብቻ ሲነግር ምን አይነት ታሪክ ነው እየነገረው ያለው? ለምን አይጣላም? ለምን አይበጣበጥም? ለምን አይረብሽም? ካላሳየው ለምን አያረግም? እኛ ጋር የተለመደው ምንድን ነው? ይህን እቃ እንካ እንዲህ ተብለን አይደል ያደግነው? ይህን እቃ እንካ ለእሷ እንዳሰጣት ተብለን አድገነው። ታዲያ ነገ እንዴት በውል እንዳታሳያት? አዎ ተደብቀ ምናምን ይህንን ያበረታታን ነው የሚመስልን፣ ግን ነገ ተደብቀ ከእህት ብላ እኮ ነው እያሳየን ያለን። እና የምናሳየው ምንድን ነው? ያሳየነውን የዘራነውን እናጭዳለን። ስለዚህ እኔ የማየው የሚታይ ነገር ለወጣቱ ለምን የሚሆን 30 ደቂቃ አንድ ሰዓት ከምናምናም ገብቶ ቲቪ ከማይ አንድ አባት ታሪክ አይንገረው። ስለ ሀገር ታሪክ ስለ ድሮ ጀግንነታችን አይደለም፣ የእሱን ታሪክ የተሳሳታቸውን ይንገረው። ስህተቶችን እንዲማርበት ለልጁ ያሳልፍለት። 30 ደቂቃ እንኳን ሰጥቶ ስለ ስህተቶቹ የማያውቀው ነገር ባይኖር እንኳን ስለ ስህተቶቹ ቢማር እና ወጣቱ አንዳንዴ እኔ እንጃ ወቀሳ በዛብን እንጂ ይሰራል። የሚታየው ነገር የተለየ ነው። ድሮ የሚታየውና ድሮ ለምሳሌ በቀላል ነገሮች የተለያየ ስራ መስራት ይቻላል። አሁን ደግሞ ከቴክኖሎጂ አንጻር የተለያዩ ሰፊ ቶፒኮች አሉ ልንሰራባቸው የምንችላቸው ማለት ነው። ያንን ወጣት ሲያይ አባት መቀበል አለበት። ምክንያቱም ከጊዜው ጋር እየሄደ ነው ያለች። ስለዚህ ከጊዜው ጋር ሲሄድ ያ ሰው ደግሞ መቀበል አለበት እና ወጣቱ አይሰራም ሳይሆን በሌላ እይታ እያየ ነው። አልተግባባም ጀነሬሽኑ ብዬ ነው የማስበው። እና የሚመራም የለም ተመሪውም ደግሞ በስትክክል እየተመራ አይደለም እንጂ ደስ የሚል ወጣት አሰልጣኙና ሰልጣኙ መሪውና ተመሪው ተጠፋፍቷል። አልተገናኝቶም እንደሚሉት አይነት ማለት ነው። እና ያ ምክንያቱ አሁን እናንተም ስታነሱ አንደኛ
በተግባር አይደለም ማስተማር ምን ፈልገው ያን ሞከርነውን ወይም ደግሞ ያላወቅነውን ነገር ያላዋቂ አሳዋቂ ያልተረዳ አስረጂ ያልሰማ አሰሚ ይሆንን መልሰን አደናብረናቸዋል ይያደናብረን ደግሞ ከእንደገና ከሳሽ ሆነናል ስለዚህ ራስን ማየት ይጠይቃል አብዛኛው ደግሞ እኔም ሳስተውል ማለት ነው ሁሉም ያው ሁሉንም መገመት ወይ ጀጅ ማድረግ ትክክል አይደለም አብዛኛው ሳይ ግን ከትምርት በላይ ትችቱ ነው የሚበልጠው ትችት ነው እንጂ ትምርት የሚሰጠን ትችቱም ገንቢ አይደለም አዎ ትችቱ እንዲህ አይደለም እሱንማ እሱም ያቃልኩ መውጣትን ያቃተው መውጣትን ያቃተው በቃ እሱን ቢያይና ስልጣናዎችን ጥቅሙን ስትለን ምን መሰለስ የስልጣናችንን ጥቅሙ እንዲ እንዲያረግን ሳይሆን አንዳንዴ አንድ ስቶሪ አለች በጣም ወዳት ማለት ሁለት ሰዎች ሁለት ጓደኛሞች ናቸው አንድ ፎቅ ላይ ወጣሉ ፎቅ ላይ ወጡና አንደኛው መሃል ላይ ነሳና ሁለት ዜና አለኝ ይላል ምን አይነት ዜና አንደኛው ደስ የሚል አንደኛው ደግሞ መጥፎ ዜና አለኝ አለ ለጓደኛው ማለት ከዛ መጀመሪያ ከጥሩ ጀምርልኛል እሺ ጥሩ ጥሩ ዜና ስምንተኛ ፎቅ ደርሰናል አለ እንዴ ደስ ይላል ታዲያ ምንድነው እናም ሲለው መጥፎ ዜና አለኝ መጥፎ ዜና ምንድነው የተሳሳተ ፎቅ ላይ ነው ወጣው ና ስልጣና ያስፈልገኝ ማለት ይቻላል ግን የተሳሳተ መንገድስ ቢሆን ይሄድን ያለ ነው በዛ መንገድ ነው ስልጣናውን አላማው ምናልባት ይሄድንበት ያለውን ነገር እኛ እናስተካክልም አይደለም እኛም ገና ዲስከቨር እናረጋው እኛ ደግሞ ገና ምናየውም ነገሮች አሉ በታየን መልኩ ግን አንተ ቆም ብለህ እንድታስብ ምናልባት የተሳሳተ መንገድ ይሄድክስ ቢሆን አገራችንም ላይ ያስቸገረ ያለው እኮ አስተማሪ ማለት የበቃ ያጠናቀቀ ከዛ ወዲያ የሚሰጥ እንጂ የሚቀበል ያልሆነ ተደርጎ እሳቤው ስለሆነ በየትምህርት ቤቶቻችንም እኛን ሆኖ የሚል ነገር ነው ያስተማር ሞራኖችም ነቃሊሉ የሚገባው እነሱ ኮች ያረጋጋቸዋል እንጂ እነሱን እንዲሆኑ ሊያስተምሯቸው አይገባም የተሳሳቱበትን መንገድ እነሱ በገባቸው ልክ ሊያሳዩዋቸው ለናሳያቸው ደግሞ እነሱ ያላቸውን እነት እንዲነግሩን ክፍት ሆነን ልንሰማቸው ያንን እነት ሲነግሩን እነሱ ትክክል ከሆኑ ያስተማሪ ሆኜ እንዴት ትነግረኛለ እኔ ላይፍ እኮ ከሎት አሰልጣኝ ሆኜ እንዴት ትነግረኛለ ስላል ሆነ እናንተም በድሜ ምናልባት ያላችሁበት ቀደም ስትጀምር ስነወርቅም ብዙዎቹ ገና መች እናንተ ራሳችሁ ምን በህይወት ተመራችሁ ነው የምታስተምሩት ይሉናል አልከው እናንተ ማለት እያስተማራችሁ የምትማሩ ህይወት ራሱ ትምህርት ቤት የሆነ ስለሆነ አስተማሪ ለመሆን መብቃትና ማጠናቀቅ አይጠበቅም የሚለውን ሐሳብ ወሰድ እንችላለን እውነት ነው ያው ተማሪ ቀጥል ኑ አብረን እንገንባ የሚል ማስተዋቂያ አለ የምንዶን አላስተውስምና ኑ አብረን እንማር የኛ ማሰብ እኛ ምን እንማራውላ ትልቅ የምትለውም ሰው እሱም ጥያቄ አለበት የትኛው ሰው ነው አሁን እንደዚህ ካለን እኮ አንድ ሚሊየነር የሆነ ሰው በገንዘብ ደረጃ ቢሊየነር ለመሆን ያስባል ትዳር ያገባ ሰው በትዳር መከረኝም ብትለው እሱ ደግሞ ትዳሩን ለማሳመር ይሄደ ነው ስለዚህ ሁሉም ያስተምረንም ማለት ነው ሙሉ سنጠብቅማ ከማላን ልንማር ነው ሙሉ እኮ የለም እኮ እዚህ ዓለም ስለዚህ ምን እንማማርነን እኛ ሚናችንን እንሰጣለን ከሌላው እንቀበላለን ስለዚህ ሁሉም ሰው የተማረ ዲግሪ ማስተርስ ፒኤችዲ ይዞ ሲጨርስ አይደለም የሚያስተምረው እያንዳንዱ አቀን በህይወቱ የራሱን ክህሎት ራሱ ጋር ያለውን እውነትን እኮ ራሱ መፈተሽ የምትችለው ሌላኛው ሲሰጠው ነው አንደኛ ወይ ያረጋግጥልሃል ወይ ያንተ ያስከውነት እውነት እንዳልሆነ በሌላ ማስረጃ ያረጋግጥልሃል ስለዚህ እየተማማርን ካልሄድን በመርገም ምን ለውጠው ነገር የለም በመውቀስ ምን ለውጠው ነገር የለም ግን አሁን ቀደም ከመጣነሱት ጋር አብረን አያይዘን እንድናነሳው በርካታው ሰው መነሻው ምንድነው ብዬ እንድጠይቅ ያደርገኛል ከ50% በላይ የሆነው የኢትዮጵያ ህዝብ ወጣት እንደሆነ ይነገራል ይሄ ወጣት በርካታው ሰው ወጣትነት ድሮ ቀረ አሁን ያለው ወጣት ጥሮ ግሮ ሰርቶ ማግኘት አይፈልግም አቋራጭ መክበር ነው የሚፈልገው ስለወጣት سنናገር ራሱ ወጣቱ ወንኔው ሞቷል በተለያዩ ነገሮች ተጽሞ ውስጥ ነው ያለው እሚል ንግግር ሲናገር ይደምጣል በመጀመሪያ እና ሐሳብ ተቀበሉታላችሁ ወይ እኔ አልቀበለው ሙሉ ለሙሉ ለምን ዳኒስ ወይ በፍጹም አልቀበለው እኛ ወጣት አይደለን ምክንያት እኛ ወጣት አይደለን እንደኛ ወጣት ስለሆናችሁ ግን ያለውን እነታ ዲናይ ልታረጉ ደሞ አትችሉማ እነት ካለ ማለት ነው እነት ካለ ሰዎች ይላሉ መቼም እናንተም ተሰማላችሁ
ምን ወጣት አለ ወጣት ድሮ ቀረ አሁን እንደውም በጣም ተለምዶ ጀነራላይዝ ተደርጓል ተደምድሟል ሁሉ ጥቂት ወጣቶች ወይም በርካታ ወጣቶች ተብሎ እንኳን አይደለም በቃ መመች ወጣት አሁን አለ ሲኮርጅ እንኳን የሚኮርጀው ከውጭ ዓለም ካደጉት አገራት ሲኮርጅ እንኳን የሚኮርጃቸው ነገሮች ለራሱም ለሀገርም የማይጠቅም ነው በዚህ ላይ ተስፋ ስለሌለው ወጣቱ ኢትዮጵያን ጥሎ ወደ ውጪ ስለመሄድ ብቻ ነው የሚያልመው ድሪም የሚያረጋው ነገር ኢትዮጵያን ስለመለወጥ ቀደም ስለምናነሳው የተሻለ ነገር ለኢትዮጵያ ስለመስራት ኢትዮጵያ ውስጥ ሴት ስለመጨመር እንደውም አባቶች በሂል አለ በደም በዳበረ በሂል ችግር ብልሃትን ያስተምራል የሚለው ቀርቶ ከችግር ለመሸሽ ወደ ውጪ መኮብለልን ብቻ የሚያስብ ነው ተብሎ እንግዲህ ይተቻል ያልኩት ይሄን ትችት አንቀበለውም ካላችሁ ይሄ ዑነት በመጠን ይለያይ እንጂ ግን ምድራችን ላይ የለም ወይ ምናልባት ሩት ኮዙ ሊለያይ ይችላል ምክንያቱ ሊለያይ ይችላል ስለዚህ ሁለታችሁንም አነስ ማማም ካላችሁ ወግናችኋልና ለወጣቱ ስለዚህ ያልተስማማችሁበት ምክንያት እዚህው ተረበዛ እና እሺ የመጀመሪያው እኔ ማምንበት ነገር ማለት ነው ጀነራላይዝ ማድረግ ራሱ ትክክል አይደለም ጀነራላይዜሽኖች ብዙ ጊዜ ወይ ምን ጥቅል ሐሳቦች ውስጣቸው በጣም ብዙን ከንገኛል ሌላኛው ምን መሰለ የመጣንበት መንገድ አለ የመጣንበት መንገድ ለምሳሌ ከተረቶች እንኳን ብትወስድ እሳት አመድ ወለደ አይነት ነገር እና እሳት አመድ ወለደ ማለት እንግዲህ ዝም ብለህ አስበው የሆነ እሳት የነበረ ትውልድ አለ ቀጥሎ ይመጣ አመድ ነው ምን ብናይ ነው ጉልበት የለውም ማለት ከሱ ራሱ ምትጭንበት አመለካከት አለ ለወጣቱ ራስህን ታደንቃለህ በተለይ ይሄ በንጉሱና በአብዮቱ ጊዜ የነበሩ ወጣቶች ራሳቸውን የሚገልጹበት በእኛ ዘመን እኮ ማንበብ ነው ምናምን የሚገልጹት ነገር አለ በቃ የኛ ዘመን እኮ ፋሽን ማለት መጠጥ ቤት እንኳን መጽሐፍ ይዘ መግባት ነው አይሉሃል ከዛ በቃ አንተ ለካ ምን አይነት ትውልድ ነበር ትላለ ትገረማለ ግን እኮ እነሱ በጣም ብዙ የሚኮርጁት ነበር ከፈረንጆች እንዴ በቀላሉ ለምሳሌ ኤልቪስ ፕሪስሊን ለመምሰል የሚቆረጧት ቁርጥ ነበረች እቺ ቬል የሚሰሯት የእንግሊዞቹን ሮኬንድ ሮል ነው የሚሉት ዘፈን ምናምን ያዩና ዘፈኖች ምናምን ኮፒ ፔስት ያደርጋሉ እነሱ ያውም እኮ የሚገርምህ እነሱ ካፒታል ይሄ ያሁኑ ተጽዕኖ የለባቸው ሞደርናይዜሽን ተጽዕኖ አለበት ግሎባላይዜሽን ተጽዕኖ ሳይኖር ማለት አዎ ስልክ በሌለበት ሰዓት ተጨንቀው በቴሌቪዥን ያዩዋትን ዳንስ ለማስመሰል በየክለቡ እንግዲህ እናውቀው ነው አይደል እንደውም ሰባት ገብረ እግዚአብሔር እንደው እግዚአብሔር ይስተው ብዙ ነገር አጋልጦልናል ያለፈውን ወጣት እና ያ ወጣት ይሄን ወጣት ሲናገር እኔ በጣም ያስቀኝ ይሄ ወጣት እኮ እንደውም ብዙ ፕሬሸር አለበት አንድ ነገር ምንድነው አረንጓዴ መነጽር አድርገህ ከሆነ ምታየው ምታየ አረንጓዴ ነገር ቢጫው ማየት አትችል ሳታገኘው መተውና አግኝተው መተው ይለያያል ያልኪ ነው ያነበረው ምንም አልነበረም ለዛ የሚያገልጠው ነገር ሳይኖር ከዛ ውስጥ ነው አሁን እየፎከረ ያለው ይሄኛው በብዙ ተጽኖዎች ውስጥ ነው ብዙ ለዛ ተጋላጭ የሚያረጉት ነገሮች ከሆነ እዛው ውስጥ ተጽኖ ውስጥ ያለውና ለጸጸሩ ጥሩ አይደለም ነው እንዴ የሚገርመ እንዴ አሁን እኮ ነው አይደል እንዴ ኢትዮጵያ ውስጥ በጣም ብዙ የሥራ ፈጠራዎች እየመጡ ያሉት ከውጭ ሀገር ኮፒ የሚደረጉት እኮ ዘፈንና ስታይሎች ብቻ አይደሉም ባይ ዘ ወይ በጣም ብዙ የሥራ ፈጠራ ላይ ያሉ ሞዴሎች ይወሰዳሉ በጣም ብዙ ነገሮች እኮ ይሰረቃሉ ከውጭዎቹ ወደዚህ ወደኛ ዓለም እምናይበት መነጽር ማስተካከል ነው እንደውም ሴትዮዋ ሁሉ ጊዜ ቁጭ ብላ ወደ ውጪ ስትታይ ማስጫ ላይ የቆሸሸ ልብስ ሲያሰጡት አያለች እና እነዚህ ሰዎች አሁን ምን ይሁን ብለው ነው እንደው የቆሸሸ ልብስ የሚያሰጡት ትላለች ሁሌ ትጠይቃለች በሌላውም ቀን እንደዛው ስታይ የቆሸሸ ልብስ ነው ምን አስቡ እንደው ልብስ እንዴት ቆሽሹ ይሰጣል ምን አለ ለቅለቅ እንኳን አርጎ ቢያሰጡት ትላለች እና የሆነ ጊዜ ሲደገምባት ለባሏ እነዚህ ሰዎች ግን ምንድነው ሁሉ ጊዜ የቆሸሸ ልብስ ነው የሚያሰጡት የሚነግራቸው ጠፍቶ ነው አለች ባሏ ምን አላት መሰለ ጋለና መስኮቱን ሄዶ ጠረቅጠረቅ አረጋና የቆሸሸው መስኮቱ ነው እንጂ ልብሱ አይደለም ማለት ምክንያቱም መስኮቱን ሲያጸዳ ልብሱ ንጹህ ነበር የነሱ ቤት መስኮት ነው የቆሸሸው ያ አየ አሁን የኢትዮጵያ ወጣት ተዳክሟል አላማ የለውም ምን ወጣት አለ የሚሉ ሰዎች የሚያዩበት መነጽር ያስተካክሉት ነው ማለት ማለት ሊካል ካንተ ሊ አይንህ ማየት የሚፈልገው ነገር አሪፉን ከሆነ ማየቱ አይቀርም አንድ ቃ ስትፈልግ ለምሳሌ ቤት ውስጥ አይተ ከሆነ እስኪ ጮይተና ምናምን ስትባል ቤት እናት ወይ ስታዝ ምናምን ነገር ጮይለም ይያልከ ምትፈልገው ከሆነ አታገኘው ቤቱ ጋር ነው ጨው እኮ የለም ምናምን ተላለ ከኋላ ግን መጥቶ ይሁንና እኮ ብለው ያቃሉ መጨ አላየውትም ተላለ አየ ማየት ካልፈለክ አታየው ማየት መጀመሪያ እስኪ ከወጣቱ ምን አሪፍ ኳሊቲ ላውጣ በል እንዴ በጣም ብዙ አብዮት ምን ነገር አለው ምን ጥሩ ነገር አለው ብለሱ ራስን ከፍ ለማድረግ ይሆን አንዳንዴ ያንን ጥሩ ለማድረግ የመኮነን ይሆን ኦብቪስሊ ምን አለማየት መፈልግ ቀደም ጀነራላይዝ አናረጋውን ብለናል አንዱ ችግር ሊኖር ይችላል
እነዛ ችግሮች መንስያቸው መታየት መቻል አለበት። ነገር ግን እነዛ ማየት ማንፈልገው አንዳንዴ ትላንትን ጥሩ ለማድረግ ዛሬን ለመኮነን አንዳንዴ ዛፍ በሌለበት ዛፍ መሆን የሚፈልጉ ሰዎች ይኖራሉና የተሻለ ዛፍ የምትሆነው በዛፎች መካከል ነው። ስለዚህ አሁን ዛፍ ነኝ ለማለት ይሄኛውን ሁሉ በመርገም ትልቅ መሆን አይቻለም። እውነትን ደግሞ ዲናይ ማድረግ አይቻለም። ስለዚህ ሁለቱም ማነጻጸር ያስፈልጋል። አዎ እንዴ እኔ እንደውም የሚገርመኝ ስብሐት ገብረ እግዚአብሔር አንድ በጣም የሚገርመኝ አባባል አለው። ወጣት ስትሆን የማይቀናብህ የለም እንደውም ምን ይላል መሰል የጨረጨሰ ንጉስ እንኳን ይላል ሙቀቱ ወጣትነት ጉልበቱ ይሄ በቃ ራሱን ለመቀየር ያለው ፍላጎት የጨረጨሰ ንጉስ ያስቀናል ይላል ወጣትነት። እኔ እንደውም ስለሚቀኑ ይመስለኛል ወጣት የሚከቹ ሰዎች በእውነት ነው ማለት። ለምን መሰለ ወጣት ስትሆን አገር አስነስተ ይሆነ አገር ረብሽ አብዮት ባታስነሳ ራስ ላይ አብዮት የምታስነሳበት ቆድሜ ነው። ህይወትን እስከመጨረሻው የምትቀይርበት ቆድሜ ነው። ላግባ ብትል ላፍቅር ብትል ገንዘብ ልሰብስብ ልማር ብትል ልቀይር የምትቀይርበት እድሜ ነው። አሁን አንተ እየደጋገምክ ለኔ ምን ወጣት አለ ባልከኝ ቁጥር እኮ ወጣትነቴን ይያኮላሻው ብታውቀውም ባታውቀው ግን ያንን ሁሉ ሰብሮ ይወጣ ደግሞ ያለው ወጣት አለ። የኔ ዘመን ወጣት በጣም የሚያስደነግጡ ስራዎች እኮ የሚሰሩበት ዘመን ላይ ነው። እንደው እኔ ካልን እኮ በእውነት ከየትኛውም ዘመን በላይ ኢትዮጵያ ውስጥ ብዙ ፈጠራዎች አሉበት። እንደው ሶሻል ሚዲያ ላይ እንኳን ዝም ብለህ ብትገባ ለምሳሌ ሰዎች ሶሻል ሚዲያ ሲባል ፌስቡክ ላይ መጣላችሁ እስኪ ቲክቶክ ይግቡ። ቲክቶክ ላይ ምን አይነት የፈጠራ የሞሉ ልጆች እንዳሉ እኮ አላወቁም ሰዎች። ቲክቶክን ተወው ደግሞ ሶሻል ሚዲያ ያላወጣው በየቤቱ የተደበቀ በጣም የሚያስደነግጥ ታለንት አለ። እምናየው አደባባይ የወጡትን ስለሆነ ነውና እምናይበት መነጽር ነው እንጂ ወጣት የለም የሚለው አመለካከት ፉርሽ ነው። በፍጹም አቋሙን ስትሮንግ አርጎ ስነወርቅ የለም መነጽር ነው እንጂ ወጣት አለ። በፍጹም ወጣቱ እንደውም ከትላንት የተሻለ ትልልቅ ነገሮች እየተሰሩ ነው። አሁን ላይ ምናልባትም ትላንት ብዙ ተጽኖም አልነበረም ወጣቱ ላይ፣ አሁን ግን በተጽኖ ውስጥ ሆኖ ሁሉ ይሄንን እያወጣ ነው ብሎኛል ስለወርቅ። ዳኒ ደግሞ እስኪ ምን ትላለህ? አንተም እዚሁ ጠረጴዛ ላይ ቁጭ ታረጋለህ፣ አንተም አቋምህ በፍጹም ወጣቱ እንደሚባለው አይደለም እያልከኝ ስለሆነ ወጣት ነው ክየም አላሳፍርም። እኔም ስሜቱ ስላለብኝ ማለት ነው። ምንድነው አልታየህም ማለት የለም ማለት አይደለም። አላየም ዞር ዞር ብሎ አላየም። ምናልባት እኛ ሶሻል ሚዲያ ላይ እንሰራለንና እኛንም ማያቅ ይኖራል። ከኛ ብዙ የተማራል። እሱ መፍትሄ ፈልጎ ተምሯል። ጠይቆ መፍትሄ ፈልጎ እኛን አገኘ። ሌላው ሰው ግን እንደዚህ አይነት ስራ የሚሰሩ ኢትዮጵያ ውስጥ እንደሌለ ማያቃል። አንተኛ ጋር ስትመጣ እንዳለ ስላወቅክ ነው። ወጣት አለ አንተ ምንድነው ጠያቂ ነክ እንደዚህ አይነት ወጣት አለ ለሰዎች ሐሳብ ሰጣለው ስትል ከኛ ጋር ተገናኘ አንተ ታየክ። ሌላው ደግሞ አልታየው ሌላ ቦታው ያልቀረብን ይሆናል ለነሱ አልታየናቸው። አልታየም ማለት የለም ማለት አይደለም። እንደዛ አስባለሁና ሌላኛው ምንድነው እኔ ሉቃስ ብል እንደውም ትላልቆቹ መውቀስ ይሻለኝ በጣም ጥሩ። ለምን መሰለክ መውቀስ ያለበትንም ከታች ወር ላይ መውቀስ የግድ ነው። አዎ ለምን ምን ይባላል በሃይማኖቱ በምኑ ብንመጣ ልጅን እስከ 7 አመት ስጠኝና እንደዚህ አድርጌ ያሳያለሁ ልጆች ወደኔ ይምጡ ዘንድ አትከልክሏቸው ሰው ሎን ይመስላል አስተዳደጉን ይመስላል እንደዚህ አይነት ነገሮች ይባላል። ልጅ ያንተ ፍሬ ነው። ወጣቱ የትልቁ ሰው ፍሬ ነው። እኔም አየው እንደዛ ነው። አብዛኛው ትላልቅ ሰው ቲቪ ላይ ነው ያለው። ጧት ተነስተ የኢትዮጵያን የፈታላት ይመስለዋል መሰለኝ አላቅም። እኔ ቲቪ ላይ በጣም ረጅም ጊዜ ቲቪ ካቆም ቲቪና ለማይታበረታታል ማለት ነው ወይስ ከዚህ ፕሮግራም ውጪ ለምን መሰለኝ መርጦ ማየት ግድ ያስፈልጋል። በጣም ዶዛ ላይ ጊዜን ሙሉ ማጥፋት የራሱ ችግር አለው። አንዱ የመረጃ ምንጭ ስለሆነ አንዱ ምንሰራበት ምናስተምርበት ስለሆነ ማየቱን አንዳንድ ሰዎች ቀድም እንዳልከው ጀነራላይዝ አድርገው በፍጹም ቲቪ ማየት አያስፈልግም የሚል ነገር ውስጥ ሊገቡ ስለሚችሉ እየገቡም ስለሆነ ከዛ የት ነው ሶሻል ሚዲያ ላይ ላ ሶሻል ሚዲያ ደግሞ ቀድም እንዳለው ስነወርቅ እንዳለው ደግሞ የሚያውቁት ፌስቡክ ነው። ከዛ ውጪ ሌሎችን ሶሻል ሚዲያዎች አያዩትም እና የዛ አፍቃሪ ሆኖና ችግር ውስጥ እንዳይወድቁ ባላንስ ማድረግ ስላለብን ማለት ቲቪ አዩ ሳይሆን ይምረጡ። ምንድነው ሁለቱንም ሲልና ወጣት ምን ማድረግ አለበት ትልቅ ሰው ምን ማድረግ አለበት እኔ ችግሩን እንተው መፍትሄውን ብናይ ደስ ይለኛልና ምንድነው ላለው ይሰጣል የሚባል ቃል አቃለውና ምንድነው ጧት ሲነሳ ትልቁም ትንሹም የሚያዩ ነገር ዜና ነው። ጧት ተነስተው
ትላልቆቹም ሰዎች ዜና ለማየት ይጓጓሉና ስልካቸውን አጥተው ሲከፍቱ ሰበር ዜና ምን ነገር ይለም አይ ዘንድሮ ዜና የለም ብሎ ይከታል ሰበር ዜና ነው የሚጠብቀው ዜና ማለት ለሱ ወጣቶች ተንቀሳቀሱ ወጣቶች እዚህ ያደረጉ እንደዚህ ተደረገ ዜና ለሱ አይደለም ዜና ማለት ሀገር እየተበጠበጠ ነው እዚህ ጋር ደርሷል እዚህ ጋር ተደርሷል እዚህ ጋር ሆኗል ብሎ ዜና ማየት ክፉ ነገር ብቻ ነው ሰበር ዜና በቃ ዜና ማለት ለኛ ሀገር ትርጉሙ ዜና ማለት ክፉ ዜና ነው አብዛኛው እና እሱን ያይና ጧት ስትነሳ እንደ ሳይኮሎጂ እንደ ማንኛውም ነገር ጧት ስትነሳ በመስጋና በጸሎት መነሳት ቀንን ብሩ ያረጋል ስኬት ማለት ጧት ማሸነፍ ጧት ያሸነፈ ሰው ቀኑን ያሸንፋል ቀኑን ያሸነፈ ስኬታማ ነው ምክንያቱም ስኬት ማለት የየቀኑ ማሸነፍ ስለሆነ ጧት ሲነሳ የሚያየው ሀገሩ ላይ የሆኑ ብጥብጥ የሚያስነሱ ወጣቶችን ዜና ያያል ልጁ ጥሩ ነገር እየሰራ ይወክሷል ታዲያ ልጁ ምን ያርግ እስቲ መጀመሪያ ጧት በጸሎት በመስጋና ይጀምር አባት ማታ በመስጋና በጸሎት ይተኛ አባት የልጁም ጥሩ ነገር ይታያል አመስጋኝ ስንሆን ላለው ይሰጣል ያለን ነገር እኛ ጋር ትችት ከሆነ ትችት ይጨመራል ሀገር አድግ ያለን ነገር ግን መስጋና ከሆነ ያለንን ምናይ ከሆነ ቀናችንንም ምናችንንም ስናመሰግን ያለን ይጨመርልናል ወጣቱ ብዙ አቅም አለው እና ለወጣቱ መናገር የምፈልገው ለወጣቶች እንደኔላል እንትንም እንዳይመስል ለወጣቱ ስል እንዳራሴ እንዳላሉት እንደኛ አላላሉት ማለት አዎ እንደኛ አይ ነጣ ብትሉ ምንድነው ማረግ ማየት የምፈልገው መደገፍንም መጠበቅ የለብንም ከማንንም መጠበቅ የለብንም በቃ የለም አላገዙንም ቤተሰብ እንዲህ ያረክ ጥሩ ነው እኔ ተናገርኩት ምናልባት ቤተሰብ የሚሰማ ከሆነ ቢያረጉ ነው ቤተሰብ ግን ጥሩ አላሳደገንም ማለት እኛ ማደግ አንችልም ማለት አይደል እኛም ስንመጣ ብዙ ነገር አሳልፈን የመጣ ነው እዚህ ያስንደርስና ኢትዮጵያ ውስጥ ራሳችን አይዋልም እልም ካለ ቦታ እልም ማለ ክፍለ ሀገር ከማይሆን ቦታ ይመጣል አዲስ አበባ ውስጥ ሆኖ ራሱን ህይወቱን የሚቀይራል ማንንም ሳይገዘው ሜዳ ላይ የሚተኛ ሊሆን ይችላል ራሱን የሚቀይራል እዚህ ሀገር ላይ ደግሞ ሁሉ ነገር ተመቻችቶለት ውጪ ተልኮላ መኖር በቃ ሁሉ ነገር ተመቻችቶለት በሱስ በምን ራሱን ያጠፋል ውጪም ሄዶ ባጭር ጊዜ ውስጥ ራሱን ይቀይራል ከውጪም ደግሞ ረጅም አመት ኖሮ ለራሱም ያልሆናል እንኳን ለቤተሰቡ ቦታ አይደለም ሁኔታ አይደለም እኛ ነን ተጠያቂ ከሆነን እኛ ነን መቀየር የምንፈልግ ከሆነ እኛ ነን አንድ ሰካራም አባት ያላቸው ሁለት ወንድማማቾች አሉ እነዚህ ወንድማማቾች ብዙ ታሪክ ላይ ምሳሌ ብዙ ይነግራል ምሳሌ ስለሆነ ስለሚጠቅም ብዬ ልናገረው ደሞ የምታነሳቸው ምሳሌዎች እኮ ምናልባት በተለያዩ ሰዎች ቤቶቻችን ላይ ጠፉ ይችላሉ ስለዚህ ሴንስ እናረጋቸዋል ስሜቱን እንጋራለን ምንድነው አንድ ሰካራማ አባት ያላቸው ሁለት ወንድማማቾች አሉ እዛ አደጉ ሲያድጉ አንደኛው ልጅ ሌባ ሆነ አንደኛው ሰካራ ጠበቃ ሆነ እዛ ተጠየቁ ምንድነው ምክንያታችሁ እንዴ እንድትሆኑ ምን አረጋችሁ ተባሉ መጀመሪያ ሌባው ተጠየቀ ምንድነው ምክንያት አባቴ ሰካራም ነው እኮ በስትክል አላሳደገንም መክሮ አላሳደገን ቀጥቶ አላሳደገን ከዚህ ውጪ ምን እንደሆነ መጠብቁታል እሺ ተባለ ጠበቃው ተጠየቀ ምንድነው ምክንያት ሲባል ወንድም ሌባ ነው አባት ሰካራም ነው እንዴት እንደዚህ ልትሆን ቻልክ ሲባል አው እንደዛ ናቸው ለዛ ነው እንደዚህ ሆንኩት ምክንያቱም እንደሱ አይነት አባት ላለመሆን ፈልጋለሁ የሱን ታሪክ መድገም አልፈልግም እንደ ወንድሜ መሆን አልፈልግም ያንን መጣስ ፈልጋለሁ እና ኦፕራ ዊንፍሬ ከ9 እስከ 14 አመቷ ነው የተደፈረችው በአንድ አይደለም በገዛ ቤተሰቦቿ ብዙ ጊዜ ተደፍራለች ቢሊየነር ነች ብዙ ሰዎችን ታነቃቃለች ብዙ ሴቶችን ታነቃቃለች ምገርም ስራ ነው የምትሰራው ችግሩ አይደለም ምላሹ ነው ትልቁ ነገር ምን መልሰው ምላሽ ነው እንጂ ትልቁ ነገር ችግሩ አይደለም እኛ መፍትሄ ፈላጊ ከሆነ መፍትሄ አለ በቻልነው መጠን ሚዲያ ላይ ያሉ ሰዎችን ትችቶቻችን በቃ ኮንስትራክቲቭ ይሁን አዎ ኮንስትራክቲቭ አሁን ለምሳሌ ውጭ ሀገር ለምንድነው ውጭ የሚያዩ ይባላል ውጭ ሀገር ሞቲቬሽናል ስፒከር አርቲስቱ ሞቲቬሽናል ስፒከር ነው እንትኑ ገንዘብ አያያዝ ገንዘብ ያለው ሰው ያወራል ኢትዮጵያ ውስጥ ገንዘብ ያለው ሰው ይሸማቀቃል ስለ ገንዘብ ለማወቅ ውጪ ካልሄድኩኝ እኔ በምን ልወቅ ኢትዮጵያ ውስጥ አሰራሩን ምንን የሚያሳየን አርቲስቱ ገንዘብ ያለው ሰው ስለ ገንዘብ ቢነግረው ለወጣቱ ለምን ውጪውን ይመለከታል እዚህ ይሸማቀቃል አይነግረውም ከዛ ይሰድባል ስራ ይሰራ የሚለው ስለ ገንዘብ እንዴት እንደሰራክ እንዴት እንደተነሳ በየሚዲያው አውራ ከምንተረበው ወጣቱን አርቲስቶቻችን ሌሎቹ ሁሉንም እኔ ማውቀስ አልፈልግም ማውቀስ ማለት ብቻምራች በትክክል የተሰራ ገንዘብ ለማውራትም የሞራል ብቃት ይሆናል በትክክል ተሰርቶ ያልመጣ ገንዘብ ከሆነ ግን ለማውራትም አቅም ስለሚጠፋ ብዙ ጊዜ ተደብቆ ምክንያቱም ኢትዮጵያ ባሁን ሰዓት በድንገት ብዙ ሰዎች አብታም ሆነው የሚገኙበት አገር እየሆነ ስለመጣች ለዚህም ነው አሁን ስታነሱ በጣም
ሆን ብዬ ነው የጠየኳችሁም ጥያቄ ማተስማሙ ከሆነ እዚቹ ተረብዘለ ቁጭ ታረጋላችሁ በመክንያት ያልኩት። ስለዚህ ኢትዮጵያ ትለወጣለች ስንል በመክንያት ነው። በስሜት ወይም ደግሞ ዝም ብሎ በተስፋ ብቻ አይደለም። ነገር ግን ምክንያቶቹ አደግሞ ማየት ስንችል አይናችን ቅርፊት ሲነሳና ቀድም መነጽራችን ሲቀየር አካባቢያችን ላይ ያለውን ነገር ጥቂት ነገር ማየት ስንችል ጥቂቱ ተስፋ ሆኖ የሚቀጥሉትን እንድናይ ምክንያት ይሆነናል። አሁን የሚወቀሰው ትውልድ እናንተ ወለታችሁም ካነሳችሁት አንጻር እኔ ሐሳብ የውስጤን ስጨምር ሁለታችሁም አንደኛ ማየት ስላልቻልን ነው ስላላየ ነው የለም ማለት አይደለም። ሁለተኛ መነጽራችን ተበላሽቶ ነው። በመነጽራችን ለክ ያያየን ነው እንጂ ባላንስ የሆነ ፐርስፔክቲቭ ቢኖርም በደንብ ማየት እንችላለን እያላችሁ ስታነሱ እኔም ውስጥ አንድ ነገር መጣ። አሁን ያለውን ትውልድ 30 አመት ውስጥ ኢትዮጵያን እንኳን ኢትዮጵያ ብሎ መጥራት እንዳይችል ቻገር እየተባለ ያደገ ትውልድ ከዚያም ውጪ ውጭን እየነገር ነው ውጭን እንዲናፍቅ ቅድም ስታነሱ እንደነበረው በተሳሳተ እሳቤ እየተገነባ ገንዘብ የማግኛው መንገድ አቅሙን ተጠቅሞ አውጥቶ ለሌሎች ተርፎ ራሱን አክብሮ ሌሎችንም አክብሮ መስጠት የሚችል እንዳይሆን ሆኖ ካደገ የስብዕና መበላሸቱ ከዛ ከመጣ ደግሞ እዛ ውስጥ ቅድም በመሳሌም ዳኒ ታነሳቸው የነበሩ አንድ ቤት ውስጥ እንኳን ሁለት ሶስት አይነት ሰዎች የሚፈጠሩ ከሆነና ያንን ለመለወጥ ሁለቱም ድርሻ እንዳላቸው ካስቀመጣችሁ ድርሻውን ለምን አይወስድም? ረጋሚው ትውልድ ይሄ ወጣት ልክ አይደለም ወጣት ድሮ ቀረ የሚለው ትውልድ ለምን ትውልድ እንደሚገነባ አልሰራም? ለምን ሞዴል ሆኖ መስራት አልቻለም? ራሱን ሲደግም ለምንድን ነው የሚረግመው? ራሱን እኮ ነው እየረገመ ያለው። የተደገመው ትውልድ ራሱ ነው ማለት ነው። ምናልባትም ከተግባር የተለየ እምነት ራሱ ሞት ነው። ስለዚህ በተግባር ያሳየነውን ከሆነ ልጆች የሚወስዱት ቅድም ዳኒ እንዳልከው የሚያዩትን ከሆነ ምናገረውን ስላልሆነ ብዙዎቻችን በንግግራችን ትክክል ይሆንን ስለመሰለን ይሆን ይሄኛውን መውቀስ ይቻል ነው? ከመውቀስ ይልቅ ደግሞ አይተን የተሻለውን ነገር ማውጣት ለምን አቃተን? ኒልሰን ማንዴላ አንድ ነገር ይላሉ። ማንም ሰው በተፈጥሮ ፍቅር አለው። ጥላቻን ወይም አሉታዊ ነገርን ያገኘው በትምህርት ነው ብለው ይናገራሉ። መጥፎ ፈልጎ የሆነ የለም እንደምታነሱት። ሁሉ ሰው ጥሩ መሆን ይፈልጋል። መጥፎ መሆን ወይም ደግሞ የተሳሳተ ነገር ውስጥ መገኘት የምርጫ ጉዳይ ነው ወይስ የተጽዕኖ?